ሰላም የዩቲዩብ ተከታዮች እንደምናችሁ። ዛሬ አንድ አስተሳሰች ርዕስ ይዤ መጥቻለሁ። አመጋገባችንን ሳንለውጥ እንዴት ክብደታችንን መቀነስ እንደምንችል እናያለን። ብዙዎቻችን ክብደት ለመቀነስ ስንል የምንወዳቸውን ምግቦች ሙሉ በሙሉ ማቆም አለብን የሚል እሳቤ አለን። ነገር ግን ይህ አስፈላጊ አይደለም። በትንሽ ጥንቃቄና ስልት የምንወዳቸውን ምግቦች እየበላን ክብደታችንን መቀነስ እንችላለን። መጀመሪያ የምግብ መጠናችንን መቆጣጠር እጅግ አስፈላጊ ነው። ትልቅ ሳህን ምግብ ከመመገብ ይልቅ መካከለኛ መጠን ያለው ሳህን መጠቀም ይህ ብቻውን እጅግ ትልቅ ለውጥ ያመጣል። ምግብን ቀስ በቀስ መብላትም ሌላኛው ጠቃሚ ስልት ነው። ምግባችንን በደንብ እያየን ሐሙን እየተወዳጅን መብላት። ውሃ መጠጣትን መዘንጋት የለብንም። ምግብ ከመብላታችን 30 ደቂቃ በፊት ውሃ መጠጣት የመሙላት ስሜት ይፈጥርና የምናስገባውን የምግብ መጠን ይቀንሳል። በቀን ቢያንስ 8 ኩባያ ውሃ መጠጣት አስፈላጊ ነው። እንቅስቃሴም ወሳኝ ሚና አለው። ጫካ ውስጥ መሮጥ ወይም ጂም መሄድ ባይሆን በየቀኑ 30 ደቂቃ መራመድ ወይም በቤት ውስጥ መደነስ እንኳ ቢሆን ጠቃሚ ነው። የሚያስደስተውን እንቅስቃሴ ምረጥ። የእንቅልፍ ጊዜያችንን መጠበቅ አለብን። በቂ እንቅልፍ ያልተወሰደ አካል የረሃብ ስሜቱን መቆጣጠር ይከብደዋል። በየቀኑ 7-8 ሰዓት መተኛት እጅግ አስፈላጊ ነው። ሌላው ቁልፍ ነጥብ ምግብ የምንበላበት ጊዜ ሌላ ነገር አለማድረግ ነው። ቴሌቪዥን እያየን ስልክ እየተጫወትን ወይም እየሰራን መብላት አይመከርም። ይህ ያላስፈላጊ ብዙ ምግብ እንድንመገብ ያደርገናል። ከዚህም በላይ ራሳችንን መውደድና ማበረታታት አለን። አንዳንድ ጊዜ ስህተት ቢፈጸም ወዲያውኑ መልሰን መነሳት እንችላለን። ለውጥ አንድ ቀን የሚመጣ ነገር አይደለም፣ ቀስ በቀስ የሚመጣ ሂደት ነው። ውድ ተከታዮች እነዚህን ምክሮች በትዕግስት ተግባራዊ ያድርጉ። ለውጥን በአንድ ቀን አይጠፋም። ትንሽ ለውጦች ትልቅ ውጤት ያመጣል።